ሰላም፣ እንኳን ወደ ኤርሚዝ ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምንመለከተው በሰውነታችን ላይ ያለ ሰንበር ወይም ስትሬች ማርክን እንዴት አድርገን በቤታችን ውስጥ ድራሹን ማጥፋት እንደምንችል አብረን እንመለከታለን። አዳዲስ ለሆናችሁ ሰዎች የኤርሚዝ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ እንድታደርጉ ጋበዝኳችሁ። አብራችሁ ይሁን። እንኳን ደህና መጣችሁ። ስትሬች ማርክ ከዚህ በፊት እንዴት አድርገን በቤታችን ውስጥ ማጥፋት እንደምንችል ቪዲዮ ሰርቼ ነበረ። እሱን እየተመለከታችሁ ከስር ኮሜንቶቹን እንዳነበብኩት ከሆነ የተወሰኑ ሰዎች ደበዘዘልን እንጂ ሙሉ ለሙሉ አልጠፋም የሚል ኮሜንት አስቀምጣችሁልኝ። በዛ ምክንያት ሙሉ ለሙሉ እንዲጠፋ የሚያደርግ ስትሬች ማርኩን እንዴት ማጥፋት እንደምንችል አብረን እንመለከታለን። የሚያስፈልገን ነገር በጣም ቀላል ነው። የቫይታሚን ኢ ካፕሱል። ቫይታሚን ኢ ካፕሱል ማለት ይሄ ነው። ምን እንደሚመስል ባሳያችሁ ደስ ይለኛል። ቫይታሚን ኢ ካፕሱል ማለት ይሄ ነው። ቫይታሚን ኢ ካፕሱል ዘይት ነው። የቫይታሚን ኢ ዘይት ነው ውስጡ ያለ። በስታችሁት ዘይቱ ነው የምታውቁት ማለት ነው። ቫይታሚን ኢ እና ሎሚ ጭማቂ ትንሽዬ ሎሚ ጭማቂ ከተመጣጣኝ የሆነ አምስት የካፕሱል የቫይታሚን ኢ ካፕሱል ከአራት እስከ አምስት እና ትንሽ ጠብታ ወይ ሩብ ማንኪያ ሎሚ በማድረግ ይሄን ካዋህዳችሁት በኋላ ስትሬች ማርኩ ያለበት ቦታ ወይ ሰንበሩ ያለበት ቦታ በደንብ ማሸት፣ ከአምስት ከአስር ደቂቃ በደንብ ማሸት። ካሸነው በኋላ ለአርባ ደቂቃ ብንተወው ከዛ በኋላ ብንታጠበው እንችላለን። ይህንን በተከታታይ ለወር ከተጠቀምን እጅግ በጣም ጥሩ ለውጥ ነው የምናየው። አጠር ያለ ቪዲዮ ነው። ይህን ጥያቄ የጠየቃችሁን ሰዎች መልስ እንዳገኛችሁ በጣም ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ለእናንተ ይሁን። ሰላም ሁን።